እሺ እንኳን ደህና መጣችሁ። በዚህኛው ቪዲዮ የላይብራሪ ማኔጅመንት ሲስተም ኢንተርፌሳችንን እንሰራለን። ስለዚህ አስፈላጊ የሆኑትን ፎርሞች አሁን 3 ፎርሞች ያስፈልጉኛል። ቤዚካሊ የመጀመሪያው ሜን ፎርም ነው፣ ሆም ፎርም ነው። ከዛ ደግሞ የመጽሐፍ መረጃ የምመዘግብበትና የማውስበት ደግሞ ሁለት የተለያዩ ፎርሞች ይኖሩኛል፣ አንድ ላይ 3 ማለት ነው። ስለዚህ ዲፎልት ፓኬጅ ላይ ራይት ክሊክ አድርገን ኒው jframe ፎርም አንድ ክሬት እናደርጋለን። frm home እሺ ስለዚህ ይሄ ሆም ፎርማችን ነው። ትንሽ ሰፋ እናድርገውና ቦታውን በደንብ ቦርቀቅ እናድርገው። እዚህ ላይ ስዊንግ ኮንቴነራችን ላይ ዴስክቶፕ ፔን እናስገባለን። እዚህ ጋር ደግሞ ሁለት በተኖች ይኖሩኛል። የመጽሐፍ መመዝገቢያውን ፎርም የምከፍትበትና ይሄን ኮፒ አድርጌ ፔስት፣ ይሄ ደግሞ መጽሐፍ የምናውስበትን ፎርም የምንከፍትበት ማለት ነው። አሁን እነዚህን ስም እንስጣቸው። change variable btn show book show add book ኦኬ። ይሄኛው btn show loan book loan እቺ ቴክስቱ show add book ነው የሚለው። ይሄኛው ደግሞ ቴክስቱ show loan book ኦኬ። የመጀመሪያውን ፎርማችንን ሰራን ማለት ነው። አሁን ሴቭ ዲፎልት ፓኬጅ ላይ ኒው j ኢንተርናል ፍሬም ደግሞ እንላለን ማለት ነው። j ኢንተርናል ፍሬም የሚለው እዚህ ሊስት ውስጥ ከሌለ እናንተ ጋር አዘር የሚለው ውስጥ ገቡና ስዊንግ GUI ፎርምስ እዚህ ላይ j ኢንተርናል ፍሬም የሚል አለ፣ እሱን እንመርጣለን። እዚህ ጋር frm add book finish አሁን ቡክ አድ ስናደርግ የሚያስፈልጉንን ፊልዶች በሙሉ እዚህ ጋር ድሮ እናደርጋለን ማለት ነው። እስኪ ዳታቤዛችንን እንክፈተውና ዳታቤዛችን ላይ ያሉትን ኮለሞች እያየን ነው የምንሰራው። እሺ ያሉኝ አይዲ ታይትል ኦተር ፐብሊሽ። ስለዚህ ከአይዲ እና ታይትል እንጀምር። እዚህ ምንድነው ማድረገው ሌብል ቴክስት እሺ የመጀመሪያው አይዲ ነው። ከዛ ታይትል ከዛ ሶስተኛው ምንድነው ኦተር እሺ ከዛ ፐብሊሸር ፐብሊሽድ ዴት publisher published date shelf number column number row number
shelf number ነው column number row number ጠቅላላ ኮንትሮላችን ቴክስት ቦክሶች ሆነዋል እነዚህ አራቱ እዚህ ጋር በጎን በኩል እናርጋቸው እስኪ አንድ ላይ ሹጥጥ ከሚል ወደታች ብቻ እነዚህ እንደምንፈልገው ሰፋ ሰፋ እናርጋቸው ዛ ሶስት በተኖች ያስፈልጉኛል save update delete copy paste አሁንም paste ሶስተኛ በተን ያለ ሳይዙ ይቀነስ እዚህ ዲዛይናችን ይሄ ነው ከዛ ቴብል ደግሞ እናስገባለን ማለት ነው ቴብል የተመዘገበውን ሊስቱን ማሳይበት ነው እቺን ሰብሰብ እናርጋት ይሄን ቴብሉን እዚህ ድረስ ይመጣል ወደ ታች ያለችውን ቦታ እንጠቀምባት አሁን ዲዛይናችን ይሄ ነው ቴክስቶቹን እናስተካክል አሁን የሌብሉ ኔሙን መቀየር ብዙም ጥቅም የለውም የሚያስፈልገው ቴክስቱ ብቻ ነው ኮድ ላይ የምጠቀምባቸው ቴክስት ቦክሶቹና በተኖቹ ስለሆነ የነሱን ቫሪያብል ኔማቸውን አስተካክላለሁ ይሄ ቴክስቱ አይዲ ነው ይሄ title author publisher ከpublisher በኋላ published date ከዛ shelf number column number row number ይሄ ኤግዛክትሊ መጽሐፉ የቱ ጋር እንዳለ እንዲታወቅ ነው እዛ እነዚህ ስማቸውን እንቀይራለን txt id txt title txt author txt publisher published date txt shelf number txt row column number txt row number እዛ ቴክስቶቹን ባዶ እናደርጋለን ማለት ነው የሁሉንም ቴክስት ቦክሶች ኦኬ ከዛ ይሄ ስሙ btn save ነው ይሄ btn update ነው ይሄ ደግሞ btn delete ነው save update delete ይሄ variable name tbl book list tbl book list ነው ስሙ አሁን
ቡክ አድ የምናደርግበትን ኢንተርፌስ ሰራን ማለት ነው። እዚህ ልክ በዚሁ አይነት ደግሞ መጽሐፍ የምናውስበትን ፎርም ደግሞ ኔክስት ቪዲዮ ላይ ዲዛይን እናደርጋለን እያለን ወደ ዳታቤዝ ኮኔክሽናችን እንሄዳለን። እናመሰግናለን። ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።